1, 2, 3, come on! ወደ ትላንትናው ጨዋታ እንመለከት እስኪ የማንቸስተር ሲቲ በኢቲሃድ 2-0 ተረቷል ማንቸስተር ዩናይትድ ያልተጠበቀ ድንገት የሆነውን የዩናይትድ ደርቢን ድል ተቀዳጅቷል ብዙዎች ያልተጠበቁት ውጤት ነው ማንቸስተር ዩናይትድ ይህን ውጤት ያሸንፋል ተብሎ ማንንም አልገመተም ከይዛቸው ከመጣቸው ነጥብ እየጣለ ከመጣበት እንደውም ሁለተኛ ደረጃን ይነጠቃል አሁን ለሻምፒዮንነት ሳይሆን በሁለተኛ ደረጃ ላይ ለቻምፒየንሺፕ ለመቆየት የሚደረጉ ፉክክር ላይ ነው ትኩረት እየተደረገ ያለውና በዚህ ደረጃ ማንቸስተር ሲቲን ያሸንፋል ተብሎ አልተገመተም ትላንት ግን ኦሊ ጉናር ሶልሻየር ይሄን ትልቅ ቃንቶታል ደግሞታል ለደጋፊዎችም ለኩራት የሚሆን አንድ ትልቅ ስጦታን ያበረከተላቸው የማንቸስተር ሲቲ እንዲመግነን ለማንቸስተር ዩናይትድ ደጋፊዎች ሁሉ ጊዜም ደስታ የሚሰጥ አይደለም እዛ ከተማ ውስጥ ለሚኖሩት ቀዩን ለሚለብሱት ያንን ቀይ ማሊያ ለሚለብሱት ደጋፊዎች ሁሉ ጊዜም የሚቆረቆር ነገር ነው አሁንም ማንቸስተር ሲቲን ከሊጉ አሸናፊነት መጎተት አልቻለም አይችልም የትኛውን ቡድን ያለው የነጥብ ልዩነት በጣም ሰፊ ስለሆነ ተአምር መፈጠር አለበት ዩናይትድ ከዚህ በኋላ አራት ጨዋታዎችን ማሸነፍ አለበት ሲቲ ደግሞ አራት ጨዋታዎችን መሸነፍ አለበት እንደዛ ከሆነ የዩናይትድ የበላይነት ሊመጣ ይችላል ማንንም ቢሆን አሁን ከሲቲ ይሄ ዋንጫ አልፋል ብሎ የሚያስብ ያለ አይመስለኝም መቼም የተለየ ለእለ ተፈጥሯዊ የመተንበይ ብቃት ያለው ሰው ካልሆነ በስተቀርና እውነትም ያ ነገር ደግሞ ያ ተአምርም የሚፈጠር ከሆነ ቀድሞ ካላየ በስተቀር እግር ኳስን በደንብ ለሚረዳ ውስጡ ላለን ሰዎች ይሄንን ነጥብ ማጥበብ እጅግ በጣም ከባድ ነው የዩናይትድ ተከታታይ ማሸነፍ ብቻ ሳይሆን የማንቸስተር ሲቲንም ተከታታይ መሸነፍ ስለሚጠይቅ ፔፕ ጋርዲዮላ ትላንትና በተለመደ አለባበሱ ነው የመጣው ሰሞኑን ሲለብሰው በነበረው አንድ ሁዲ ኮፊ ያለው ሹራብ ያረጋል ኦፕን አርምስ የሚል ጽሑፍ ያለበት የበጎ አድራጎት አዎ እና ባለፈው በጥቂቱ ብያቸዋለሁ ስለዚህ ቅስቀሳ ለምንድን ነው ኦፕን አርምስ የሚለብሰው ለሚለው ቻቪ ካርሎስ ፑዮል ከርሱ ቀድመው ከዚህ ኩባንያ ጋር አብረው ሲሰሩ ነበር በጎ አድራጎት ድርጅት ነው የሚረዳ የለም እንደዚህ አይነት ሰዎች ካረዱት በስተቀር ኦስካር ካምፕስ ይባላል የዚህ ይሄንን ድርጅት የመሰረተው ሰው ባለፉት 5 አመታት ዘላለም 61000 ስደተኞችን ከሜዲትራኒያን ባህር ላይ ከሞት የታደገ ድርጅት የባህር አሳ ሲሳይ ሳይሆኑ በመስመጥ በመፍጨርጨር ላይ ሳሉ ወይ ደግሞ 8 ሰው መያዝ የሚገባው ጀልባ ላይ 100 ሰው እየጫኑ ስደተኞችን አደጋ ላይ በሚጥሉ ህገወጥ የህዝብ የሰው አሸጋጋሪዎች አዘዋዋሪዎች በእነሱ ዳፋ የሚመጣውን ይሄን ችግር የሚታደግ ድርጅት ነው ትላንትና ፔፕ ይሄን ለብሶ ነው የገባው ኦፕን አርምስ አሁን ባህር ላይ ይመላለሳል አንድ ጀልብ መርከቦች አሉት ሜዲትራኒያን ባህር ላይ ወዲያ ወዲህ ሲል አሰሳ ሲያደርግ ነው የምታየው ድንገት እንዲህ አይነት የተቸገሩ ስደተኞች ካሉ ወደ መርከቡ ይወስዳቸውና ቀረብ ወዳለው የባህር ዳርቻ ሄዶ ያስቀምጣቸው ያስረክባቸዋል እና ፔፕ ኦስካር ካምፕስን ለማንቸስተር ሲቲ ተጫዋቾች ያስተዋወቀው በ2017 ነበር በኢቲሃድ ካምፓስ ስለ በጎ አድራጎት ድርጅቱ ማብራሪያ እንዲሰጥ አግዞታል ለተጫዋቾች እነርሱም እንዲሳተፉ በተጨማሪ ፔፕ ለጩነት ባቀረበው መሰረት የካታላን ፓርላማ የካታሎኒያ ፓርላማ ዘላለም ለዚህ ሰው በ2019 የክብር ኒሻን እንዲሸልመው ሁሉ አድርጓል ሜዲትራኒያን የዓለማችን ትልቁ የጅምላ መቃብር ነው ይላል ይሄ ሰው ፔፕ ትላንትና በደርቢው ላይ ዓለም እንዲያየው ይሄን ነገር አድርጓል በመከራ ቀን ስደተኞችን የሚታደግ ግብረሰናይ ድርጅት ስም ሹራቡ ላይ ለጥፎ በገንዘብ የሚከፈለው ቢሆን ኖሮ ክልክል ነበር ግን በጎ አድራጎት ስለሆነ ሲቲም ተቀብሎት ቢሸነፍም ቢያሸንፍም 700 ሚሊዮን ቤቶች የሚታየውን ይሄን ጨዋታ ምክንያት በማድረግ ኦፕን አርምስን ሲያስተዋውቅ ነበር
አዎ ያው ብዙ ኢትዮጵያኖችም እኮ በዚህ ታቸው ነው ያለው መለከታለኝ በሜዲትራኒያን ወደ በሊቢያ ወደ ጣሊያን ለመሻገር በመርው ጥረት ብዙ አፍሪካን ኢትዮጵያኖችም የሚሰውበት ቦታ ነውና ይሄ በጓድራጎት ደግሞ ማድረጉ በጣም ደስ የሚል ነገር ነው። አዎ እንግዲህ እሱ ይበል አንድ ጊዜ ምን ሆነ መሰለ አንዲት ፕሮአክቲቫ የተሰኘች መርከብ አለች። ይሄ ኦፕን አርምስ አንድ መርከብ ናት። በሷ ነው ይሄን ሰፊ ባህር የሚያስሰውና ስደተኞች የሚያድነው። ና በሲሲሊ ባህር ዳርቻ ላይ ሄዳ መርከቋን ትጥልና አልነሳ ትላለች። ተበላሸች። ና ድርጅቱ ደግሞ በጎ አድራጊ ነው የለውም ገንዘብ መርከቧን ለማስነሳት። ፔፔንን ሰማና ነው 130 ሺህ ፓውንድ የሰጠው። ና መርከቧ እንደገና ወደ ስራ እንድትውል ያደረገው። ማን ነው ግን ኢንስፓየር ያደረገው ፔፕን? ሰውየው ብቻ አይደለም እነ ቻቪ ናቸው። ቻቪ የግል የመዝናኛ መርከቡን ጀልባውን ሳይቀር ዘላለም በጨረታ ሸጦ እንዳለ ገንዘቡን ለዚህ ድርጅት ሰጥቷል ለኦፕን አርምስ። ደስ ይላል ይሄን ማውራት። እግር ኳስ እንደዚህ አይነት መልካማው በጎ አድራጎት በእግር ኳሱ አስተካከ በእግር ኳሱ ውስጥ ያለህን ዝና በዚህ መልኩ ስትጠቀምበት በጣም ደስ ይላል። እና ያቺን ቻቪ አጫርቶ የሸጣት ጀልባ ራሱ ላፔሎፒና ነው የምትባለው። ላፔሎፒና ማለት ጃቪን ታቋለህ ተከራከብ ሲመጡበት ኳሱን አሽከርክሮ 360 ዲግሪ በስፓኒሽ ያንቅስቃሴ ነው ፔሎፒና የሚባለው። እና መዝናኛ ጀልባውን ራሱ ፔሎፒና ነበር ያላት። እሷን እንኳን አንጡር ሀብቱ ናት። እሷን እንኳን በጨረታ ሸጦ ገንዘቡን 5 ሳንቲም ሳያጎል ለዚህ ድርጅት ነው የሰጠው። ፔፕ የዚህ ድርጅት አምባሳደር ሆኖ ሳይከፈለው እየሰራ ነው ሁሉም እንዲከተለው በማድረግ። እንግዲህ ያችን የተበላሸችው መርከብ ማዳን የቻለው ፔፕ ትላንትና የተበላሸው ማንቸስተር ሲቲ ግን መታደግ አልቻለም ከማንቸስተር ዩናይትድ አሸናፊነት። የተበላሸው ያልኩት በትላንቱ ጨዋታ ብቻ በሰሞኑ አይደለም። ደግሞ ሰሞኑን ስታደንቀው ነበር ትላንት እንደዚህ ያልክ እንዳትብኝ ሁል ጊዜ ኮንቴክስቹዋል ይሁን እይታችን አውዱን ማየት ያለብን። አሁን እያወራ ያለሁት ስለ 90 ደቂቃው ነው ስለ ትላንት። ከትላንትና ጨዋታ በፊት ማንቸስተር ሲቲ የነበረበት ከፍ ያለ ብቃት ምንም እንዲሁ ጥላቻ ከሌለህ በስተቀር እንዲሁ የደርቢ ደጋፊ ካልሆንክ የደርቢ ተጋጣሚ ክለብ ደጋፊ ካልሆንክ በስተቀር እኔ ማንቸስተር ሲቲ ውጤት ባያመጣ ደስ አይለኝም ግን ደግሞ ድንቅ ቡድን ነው ብለህ ምክንያታዊ ሆነ ምስጋና መስጠት አለብ። የሰሞኑ ተከታታይ እንግዲህ 22 21 ተከታታይ ጨዋታዎችን ማሸነፍ ያለ ምክንያት አይደለም። ጨዋታው ላይም ደግሞ ስታዩ ሲቲ ያስፈራ ነበር። ትላንትና ግን ኦሌ ገና ከመጀመሪያው ደቂቃ ጀምሮ የተጠቀመበት መንገድ በአይኑ ፊት ወደ ሽንፈት የሰመጠውን ያንን ማንቸስተር ሲቲ የተባለውን ጀልባ ጋርዲዮላ የተባለው ካፒቴን ማዳን ሲያቅተው ተመልክተናል። ጨዋታው እስኪጠናቀቅ ድረስ የቻለውን ሁሉ ለማድረግ ሞክሯል። ሁለተኛውን እቅድ ሶስተኛውን እቅድ ተግባራዊ ለማድረግ ሞክሮ ግን በአንዱም አልተሳካለትም። የኦሌ እና የማንቸስተር ዩናይትድ የበላይነት ትላንት በጉልህ ታይቷል። ከመጀመሪያው ደቂቃ ጀምሮ የመጀመሪያው ደቂቃ ላይ እንዳያችሁት ጨዋታውን የተመለከታችሁ አድማጮች አንድ ደቂቃ እንኳን አልሞላም ጋብሪኤል ጄሱስ በመጀመሪያ አክሽኑ የመጀመሪያውን ጥፋት ነው የሰራው። ይሄ ደግሞ ግልጽ የሆነ የማያከራክር ፍጹም ቅጣት ምት የሚያሰጥ ነበር። በማንቸስተር ሲቲ ፍጹም ቅጣት ምት ክልል መግቢያ ላይ ተረከዝ ረግጦ ነው ጥፋት የሰራው። ከአንድ ደቂቃ ባነሰ ጊዜ ይሄ ጥፋት ተሰራ። አንድ ደቂቃ ከ41 ሰከንድ ሲቆጠር ጎሉ ተቆጠረ። የፍጹም ቅጣት ምት ጎል በብሩኖ ፈርናንዴዝ ተቆጠረ። 2 ደቂቃ ከመምላቱ በፊት ማንቸስተር ዩናይትድ ማንቸስተር ሲቲን 1-0 መምራት ጀመረ ማለት ነው። አጀማመር ሁሉ ልክ አልነበረም ሲቲ። ይሄ ጎል ከተቆጠረ በኋላም ባሉት ደቂቃዎች የማንቸስተር ዩናይትድ የበላይነት ግልጽ ነበር። ሲቲ አዳፕት አድርጎ ሁኔታዎችን ተላምዶ ወደ ሪትም ውስጥ ከሚመጣ ድረስ የዩናይትድ ወረራ ፊት መስመር ላይ በተለይ ወይም ደግሞ በማንቸስተር ሲቲ ኋላ ክፍል ላይ ግልጽና ውጤታማ ነበር።
ፕሬስ ለማድረግ የፊት መስመሩን ለፊት አስጠጋ ተከላካይ የኋላ መስመሩንም እንዲሁ ወደ መሃል ሜዳ አጠጋ አደረገ። እዚህ ጋር ሆነ የተጠቀመበት ሁለት መንገድ ሁለት አንድም ሁለትም የሆኑ የሆነ መንገድ አለ ስልት አለ ሶልሻየር የተጠቀመበት የማንቸስተር ሲቲ ተከላካዮች ከኳስ ጋር እንዳይወጡ ለማድረግ ሁለተኛው ፌዝ ላይ እንግዲህ መጀመሪያው ፌዝ አሁን ግብ ጠባቂው ለተከላካዮች ይሰጣል። ይሄ መጀመሪያው ፌዝ ምን ነው? ተከላካዮች ለአማካዮች የሚሰጡበት ደግሞ ሁለተኛው ፌዝ አለ። ሁለተኛው ፌዝ ላይ የሚቀበሉ ተጫዋቾችን ነጻነት እንዳያገኙ ነው ያደረገው ሶልሻየር። ሁለተኛው ፌዝ ላይ እነማን ናቸው የሚቀበሉት በማንቸስተር ሲቲ? አንደኛው ሮድሪ ነው። 6 ቁጥር ቦታ ላይ የሚጫወተው ተከላካይ አማካይ ሆኖ መሃል ሜዳ ላይ ያለው ሮድሪ። ሮድሪጌዝ በማን ተይዟል? በብሩኖ ፈርናንዴዝ። ሁለተኛው ደግሞ ትላንትናም ጨዋታው ላይም ከመሴ ጋር ስናወራበት እንደነበረ አድምጣችሁት ከሆነ በቀኝ በኩል በጥሩ ብቃት ላይ ይገኝ የነበረው ጆአው ካንሴሎ ሁልጊዜም እንደሚያደርገው ፔፕ ጋርዲዮላ ሰሞኑን እንደሚጠቀምበት ኢንቨርትድ ሆኖ ይጫወታል። የቀኝ መስመር ተከላካይ ነው፣ ግን ኳስ ለመቀበል ከሮድሪ አጠገብ ውስጥ ይገባል። ሁለተኛው ፌዝ ላይ የሮድሪም የካንሴሎም ዛጋ ኳስ መቀበል በጣም አስፈላጊ ነው። 45 ዲግሪ እንግዲህ ጥፍ ብሎ ወደ ግራው ነው የሚገባው እንጂ ቀጥታ ክንፉን ታኮ ወደ ላይ ሄድም ካንሴሎ በዚህ ፌዝ ላይ ማንቸስተር ሲቲ ኳላ ኳስ መስርቶ በሚወጣበት ጊዜ እና ራሽፎርድ ማን ነው ማርክ ያደረገው እዚህ ጋር ካንሴሎ ነው። አሁን እንግዲህ ይኸውልህ ራሽፎርድ ካንሴሎን ከያዘ ብሩኖ ሮድሪን ከያዘ ከተጠበቀ ዳንኤል ጀምስ በዛ በኩል አለ። ዳንኤል ጀምስ በማንኛውም ሰዓት ላይ ታች ያለ ይጫወትልሃል። በፍጥነቱ በጣም አስደናቂ ስለሆነ በፍጥነቱ ተጠቅሞ ላይም ታችም ቶሎ በሰዓቱ ሊደርስ ይችላል። ከፊት ላይ እንግዲህ ሁለት የማል ተከላካዮች ይቀራሉ የሲቲ። በሁለቱ የማል ተከላካዮችና በአማካዮቹ መሐከል ደግሞ ማንቆሟል ማርሲያል። ሁለቱ የማል ተከላካዮች ኳሱን ለካንሴሎና ለሮድሪ እንዳይሰጡ የሱ ዛ መሐከል ላይ መቆም አዳጋች አድርጎታል። አንድ ኳስ ቢልኩ ተቀባዩ ይቸገራል፣ ሁለት ደግሞ ኳስ ከመላካቸው በፊት ደግሞ ይሄ ፓሲንግ ሌን ወይም ኳስ የማቀበያ መስመሩን የሚዘጋ ተጫዋች ከፊት ደግሞ አስቀምጦበታል ማርሲያልን ማለት ነው። ስለዚህ ማንቸስተር ሲቲ ሌላ ዘዴ መፍጠር አለበት ከዚህ እንዲወጣ። እንግዲህ የመጀመሪያው የቢልድ አፕ ፕላኑ ይሄ ስላልሆነ የመጀመሪያ ቢልድ አፕ ፕላኑ በዚህ መልኩ ስለተበላሸበት አስቸጋሪ ስለሆነ ፔፕ ጋርዲዮላ እና ቡድኑ ከማንቸስተር ዩናይትድ እንደዚህ አይነቱ ፕሬሲንግ ጋር ተላምዶ የራሱን የመውጫ መንገድ እስኪያገኝ ድረስ ዩናይትድ የበላይ መሆን አለበት። እዚህ ጋር ሲቲ ይቸገራል። ቀደም እንዳልኳችሁ አንድም ሁለትም ስልት ያልኩት አንድ ከፊት ፕሬስ ማድረግ ነው፣ ሁለተኛው ደግሞ ከበስተጀርባ ያሉ ተጫዋቾችን አንድ በአንድ ማርክ በማድረግ በአንድ ለአንድ አጋጣሚዎች ላይ አሸናፊ ሆኖ ለመውጣት ማንቸስተር ዩናይትድ ተዘጋጅተው ነው የገቡት። በዚህ ምክንያት እንግዲህ ግል በደንብ ያብራራውት ይመስለኛል የሲቲ የመጀመሪያ ግማሽ አጀማመር ችግር ውስጥ ገብቶ ነበር። ፍጹም ቅጣት ምቱ ጎል ተቆጥሮ 1-0 መመራት ጀምሯል። ይሄ ጥሩ መንፈስ አልፈጠረም። ጋብሪኤል ኢየሱስ እስቲ አስቡ ተቀይሮ እስከወጣበት ሰዓት ድረስ ከዚህ ህመም ጋር ነው አብሮ ሲጫወት የነበረው። አንስተ ሰርቼ ይላል አንድ ደቂቃ ሳይሞላ ምን አንቀጨቀጨኝ ምን አይነት ጥፋት ነው የሰራሁት ይላል። ለዚህ ደግሞ ማስረጃው ጎሉ ብሩኖ ፈርናንዴስ ሲያስቆጥር ካሜራ እሱ ላይ አርፎ ነበር። ጋብሪኤል ኢየሱስ ላይ ቁጭቱን አይታል። እንዴት ሲመናጨቅ በራሱ እንዴት ቅር እንደተሰኘ። ስለዚህ አጀማመሩ ጥሩ ስላልሆነ ማንቸስተር ሲቲ ማንቸስተር ዩናይትድ የማለዳ መሪነት አገኘ፣ የማለዳ የበላይነትን ይዞ መጣ። ምናልባት ፍጹም ቅጣት ምት ባይቆጠር ኖሮ ይሄንን ነገር ላንመለከተው እንችላለን። የበላይነቱ ወይ በተቃራኒ ሊሆን ይችላል ወይ ተመጣጣኝ ሊሆን ይችላል። ማይንድ ሴቱ የተለያየ ነው። ዘላለም 0-0 ሆኖ መጫወትና 1-0 እየተመራ መጫወት ይሄ የልቦና ውቅሩ ራሱ አእምሮዬ ሁኔታ አንድ አይደለም። እዚህ ጋር ጎል ነው ቼዝ ምታሯሩጠው ጎል ለማስቆጠር ለአቻነት ትጫወታለህ፣ እዛ ጋር ደግሞ ለመሪነት ነው ምትጫወተው። ልዩነት አለ።
Gana and de hula de asaimola, lemarin nothing to teach our tagged manu karta, la chan nothing to teach our tagged dick. Ihingidi, a majamara, ye zero la zero plan in Minaragual, Yamasakakalo, zero la zero yalla, plan ele, ye majamara takadami kudle, Masrati ala binagar, bugat unquan sat the joke. Whether zino Yamronitano Mashagagar. Selezi rasun ichal fatanalo. Rasun ichal. ሁለተኛው ነጥብ ላይ ደግሞ ላተኩር የመጀመሪያው የፕሬሲንግን በያቻው ሁለተኛው ኮሃላ ያለው ማንቸስተር ዩናይትድ በጥሩ ጤታማነት ያጠናቀቀበት አንድ ነገር አለ ትላንትና ከፋሲልና ኢትዮጵያ ቡና ጨዋታ ላይ አንድ ነገር ተናግሬ ነበር አድማጮች ያስተውሱ እንደሆነ በአንድ ላንድ አጋጣሚዎች ላይ የፋሲሌ በላይነት ጨዋታውን እንዲያሸንፍ አስችሎታል እነዚህ ዱዌልስ የሚባሉ በእንግሊዘኛ ወይም ደግሞ በእግር ኳስ አናሊቲክስ ቋንቋ ኤር ዱዌልስ ግራውንድ ዱዌልስ የሚባሉ አሉ። አንድ የማንቸስተር ዩናይትድ ተጫዋች ከአንድ የማንቸስተር ሲቲ ተጫዋች ጋር ሲገናኝ ባየር ላይም ይሁን በመድር ላይም ይሁን ከኳስ ጋርም ያለ ኳስ በመከላከል ወይ በማጥቃት በማጥቃት የሚባሉ አንተ ኳስ ያስከ ነው በመከላከል ደግሞ ተጋጣሚ ኳስ ይዞ አንተ ኳስ ያዘውን ተጫዋች ስትገጥሙ እነዚህ ድዌልስ አነስተኛ የትልቁ ጦርነት አነስተኛ ፍልሚያዎች ናቸው እነዚህ ተሰብስበው በውጤቱ ላይ ተጽዕኖ ያሳድራሉ እንዲያውም ኦፕታ በአንድ ወቅት በቅርብ ጊዜ አንድ ጥናት አቅርቦ ነበር ኦፕታ የሚባለው ይሄ የእንግሊዝ ፕሪሚየር ሊግን ስታቲስቲክስ የሚያቀርበው ይፋዊ የስታቲስቲክስ አጋር ማለት የእንግሊዝ ፕሪሚየር ሊግ ኦፕታ የሚለው ዝቅተኛ የዱዌል ስኬት ያላቸው ቡድኖች ውጤታቸው የዛን ያህል ዝቅተኛ ነው የሚለው የዛ ጥናት ውጤት በአንድ ላንድ አጋጣሚዎች በማጥቃት በመከላከል በአየር ላይና በምድር ላይ በመሬት ላይ በእነዚህ አጋጣሚዎች ላይ አንድ ተጫዋች ተፋልሞ ማሸነፍ ከቻለ ኳሱን ለራሱ ቡድን ቁጥጥር ስር ካዋለ አሸነፈ ይባላል ካላዋለ ተሸነፈ ይባላል ዊን አረገ ዊን አላረገም ተብሎ ወይ ሉዝ አረገ ዊን አረገ ብሎ እነሱ ስታቲስቲክሱ ላይ አስቀምጡታል በዚህ ካያችሁ ትላንትና የማንቸስተር ዩናይትድ የኋላ ክፍል በአንድ ላንድ አጋጣሚዎች ከማንቸስተር ሲቲ ፍጹም የበላይነት ይዞ ነበር ለምሳሌ ራሽፎርድ እና ካንሴሎ ብሩኖ እና ሮድሪ ከሁሉም በላይ ግን የካንሴሎና የሉክሾ በዚህ በኩል በግልጽ ታይቷል ሉክሾ የበላይ ሆኖ ነበር ከካንሴሎ ጋር ሲገናኝ ወይ ካንሴሎ መስመር ላይ ሌላ ተጫዋችም ካገኘ አንድ ላንድ ሲገናኝ ሾ የበላይነት ሲያሳይ ነበር ኖ ሾ ብቻ አይደለም አሮን ቫን ቢሳካ ይቀርታ አሮን ቫን ቢሳካ በዛ በኩል አሮን ቫን ቢሳካ ከስተርሊንግ ጋር አስተውሳላችሁ ስታርሊንግን ቀጥ አድርጎት ነበር እንዲያውም በአንድ ጨዋታውን ስናስተላልፍ ከመስቴ ጋር በአንድ አጋጣሚ ስንሳሳቀ ነበር ደጋግሞ ሸርተቴ ይወረደ በጣም እየገጨ ቻርጅ ያደረገ ሲያስተለው ቆየና በአንድ አጋጣሚ ላይ ዋንቢሳካ ምን አረገ ለሸርተቴ እግሩን ላከው እግሩን ወደ ኳሱ ላከና ፊቱ ሌላ ቦታ ነው ያለው ዝም ብሎ ግን የተሳካ ነበር ስለዚህ ይሄንን ዱዌልስ አሸነፈ ነው የሚባለው እንደዚህ አይነት የአንድ ላንድ አጋጣሚዎች ላይ በተለያየ መልኩ የተለያየ መልክ ያለው አንድ ላንድ አጋጣሚ ላይ ማሸነፍ የትልቁ ጦርነት ትንንሽ ባትሎች ናቸው እና ትልቁን ጦር የትልቁ ጦርነት ላይ ያለውን ውጤት ይቀይራል ምን አለ ይሄን ፓሽን ክላንተን ያሳዩትን ያው የነዋን ቢሳካ ሸርታቴ ሌሎችም የሚያሳዩት ትግል በጣም የተለየ ፓሽን ነበራቸው ሼፍልድ ላይ ያሳዩት ያሉ ደጋፊዎች ነበሩና አው አንድ ላንድ አጋጣሚዎች ደግሞ ፓሽን ይፈልጋል ግን ትላንትና ባቀረብነው ፕሮግራም ላይ አድማጮች አትዘንጉ ምን ብዬ ነበር የወጣሁት አንድን የማንቸስተር ዩናይትድ ደጋፊ በ2017 18 የውድድር ዘመን ኤቲአድ ላይ በተደረገው ጨዋታ 2-0 እየተመሩ ፖግባ 2 አስቆጥሮ 3-2 ያሸነፉበት ይዛ ጨዋታ ላይ ስቴዲየም ውስጥ ነበር
እና የሲቲ ደጋፊዎች እስከ ረፍት ድረስ ሲናገሩ የነበረውን ነገር አስተውሶ 3 ለ2 ተሸንፎ ሲወጡ የነበረውን የልብ ስብራትንም እንደዚሁ ሲተርክ ለያ ጨዋታ ለማንቸስተር ሲቲ ደጋፊዎች አንድ ነገር አስተምሯል ብሎ ተናግሯል ብዬ ነበር። ቃል በቃል ያልኩት በደርቢ ቀን እግርህን ከነዳጅ መስጫ ላይ አታነሳ፣ በሌላ ቀን ታነሳ ይሆናል፣ በሌላ ቀን ፍሬንት ይዝ ይሆናል። ደርቢ ከሆነ ግን እግር ያለው የት ነው? ነዳጅ መስጫው ላይ ነው። እና የተንተፋተፈው መኪናም በግድም ቢሆን ሊሄድ ይችላል፣ የዘገየው መኪና ሊበር ይችላል። እና ደርቢ የራሱ ስሜት አለው። የማንቸስተር ደርቢ ደግሞ የበላይነት ፍጥጫ ነው፣ የበላይ የመሆን ፉክክር ነው፣ የታሪክ የበላይነት አይደለም። ይሄን ማንቸስተር ሲቲዎች አይደፍሩትም። የዩናይትድ ታሪክ በጣም ድንቅ ታሪክ ነው፣ የውጤታማነት ታሪክ አለው። እዚህ ጋር ያለው ታሪክ ግን ይወለ የወቅቱ የዚህ ዘመን ታሪክ ነው። ማንቸስተር ከተማ ሰማያዊ ናት ወይስ ቀይ? ከሼህ ማንሱር መምጣት በኋላ ሰማያዮቹ አንገታቸውን ቀና አድርገዋል። ከፈርጉሰን መውጣት በኋላ ሰማያዮቹ እንጂ ቀዮቹ ባለድል ሲሆኑ አልታየም በሊጉ ላይ። ስለዚህ ይሄ የበላይነት የውጤት የበላይነት የኃይል ሚዛኑ ወደ ማንቸስተር ሲቲ ስለአደላ ማንቸስተር ዩናይትድ ኢኮኖሚያ የበላይነት ሊኖረው ይችላል፣ በገቢ በብራንድ ዋጋ በመሳሰሉት ሊበልጥ ይችላል። ሜዳ ላይ ባለው ወቅታዊ እውነታ ግን ሲቲ የቅርብ ጊዜ ታሪኩ ደማቅ ስለሆነ ያንን የቀድሞ የነበረውን የበታችነት ስሜቱን የሚያራግፍበትን ዘመን ላይ ደርሷል። ይሄ ደጋፊ አሁን ያለው ትውልድ ይሄ ፉክክር ቀላል አይደለም። ዩናይትድ ደግሞ 2017-18 ላይ እንዳሰሩት ሁሉ በዚህ ጨዋታ ላይም በትላንትናው ጨዋታ ላይም እንስራላቸው የሚል ተነሳሽነት ሊታይባቸው ይችላል። ግን እንደዛም ሆኖ በተለይ ከማንቸስተር ዩናይትድ አካዳሚ የወጡ ተጫዋቾች ማክቶሚ ላይ ጥሩ ነበር፣ በጣም ጥሩ ነበር፣ የደርቢውን ስሜት ያውቀዋል። ግን ማርከስ ራሽፎርድ ጥሩ ስሜት አታይበትም። ተነሳሽነቱን በእኔ እይታ በጣም ወርዶ ነበር፣ እንደ ሰሞኑ ሁሉ በመጨረሻ ተጎድቶ ወጣ። አንቶኒዮ ማርሲያል ራሱ የሳታቸው ኳሶች ማርሲያል እንኳን የአካዳሚ ተጫዋች አይደለም። የማንቸስተር ዩናይትድ አካዳሚ ተጫዋች ከሆን ከሲቲ ጋር ያለውን ታሪክ ዘላለም እየኖርክበት፣ በወጣት ቡድን ደረጃም እየኖርክበት የደርቢውን ስሜት ታውቋል። ደርቢ ሲሆን ሌላ ጊዜ ቤት ያስቀመጥከውን ባትሪን ላይ ላይ ገጥመህ እንደገና ልትመጣ ትችላለህ። ትላንትና ራሽፎርድ የሰራቸው በተለይ ካንሴሎን ኳስ እንዳይቀበል በማድረግ የሰራው ስራ አለ፣ ልክ ነው። ግን ደግሞ በፊት የምናውቀው አይነት ራሽፎርድ መሆን ካቆመ የቆየ ይመስለኛል፣ ሰንብቷል። ሰሞኑን ጥሩ አይደል። ከሱ ነበር ይሄ እንደው የሚጠበቅ የነበረው የበለጠ። በዚህ ሶልሻየር ደግሞ ይሄንን ደርቢ ኖሮበታል። በዚህ ደርቢ ማንቸስተር ዩናይትድ የበላይ ሆኖ ሲጫወትና ታች ዲቪዚዮን ወርዶ ማንቸስተር ሲቲ ዩናይትድ ለብቻው የማንቸስተር ተከታይ ሆኖ በሊጉ ላይ ሲጫወትም ኖሮበታል ሶልሻየር። ይሄንን ሁሉ እውነታ ከገጣጠምን የትላንቱ ጨዋታ ከወቅታዊ ብቃት አንጻር ወረቀት ላይ ከምንገምተው ካልሆነ በስተቀር ዘላለም ማንቸስተር ዩናይትድ በቀላሉ እጅ ይሰጣል ብለማሰብ ከባድ ነበር። ይሄ እርስ በርሱ የሚጋጭ ሐሳብ አይደለም፣ ደርቢ ስለሆነ ነው እያልኳችኋለሁ። በደርቢው ላይ ታዲያ የታየውን አየን እና ከአእምሯዊ የሆኑ ጉዳዮች እዚህ ላይ ተጽዕኖ ያሳድሩ ማለት አይቻልም። ያ ተነሳሽነት ደግሞ ተጫዋቾችን በአንድ ለአንድ አጋጣሚዎች ላይ የበላይ እንዲሆኑ ያስችላቸዋል። ቅድም እንዳልኳችሁ የትልቁ ዋር ትንንሽ ባትሎች አሉ። በእግር ኳስ ሙሉ ጨዋታው ጦርነት ብናረገው በትምህርት ተጠቅስ ውስጥ እነዚህን የአንድ ለአንድ አጋጣሚዎች ደግሞ የአንድ ለአንድ ፍልሚያዎች ባትል ወይም ፍልሚያ ፍጥጫ ልንለው እንችላለን። እዛ ላይ ነው የሚወሰነው፣ ጥቃቅን በሆኑ በሚመስሉ አጋጣሚዎች ላይ። በዚህ እንግዲህ እነ አሮን ዋንቢሳካ እነ ሉክ ሾው ከኋላ የሰሩት ስራ ድንቅ ነው። ሉክሾ ከኋላ ብቻ አይደለም ከፊትም ሰርቷል፣ በኋላ ሁለተኛውን ጎል አስቆጥሯል። ይሄ የማንቸስተር ዩናይትድን የማሸነፍ ያረጋገጠ ምክንያት ይመስለኛል። አዎ እንግዲህ ያው ማሸነፉ ለዋንጫ ግስጋሴው የሚያስጠጋው ባይሆንም የክብር ጉዳይ ስለሆነ ትላንትና በደርቢው ማንቸስተር ዩናይትድ የበላይ ሆኖ አሸንፏል።